አሁን ሽመና የምንሰራው ቀሚስና ነጠላ ሰራው። ያው ከቤተሰብ ነው ሙያው የሚወረሰው። ቤተሰብ የሚሰራው ነው የምንሰራው። ቢያንስ በዚህ ስራ ከቆየው ቢያንስ 20 አመት ይሆናል። ለስራ የሚያስፈልጉት ማቴሪያሎች ጥለትና ማግ ድር ናቸው። እነዚህ ግን አሁን ለማምረት በጣም አዳጋች ናቸው። ለምሳሌ በጣም በቃ ስራውን ጥለን እስክንወጣ ድረስ የሚያደርጉ ተግዳሮቶችና እንትኖች ናቸው ያሉት። አሁን ማቴሪያል የዛሬ አመት 18 ብር የነበረው በአሁኑ ሰዓት እስከ 45 ብር እና እስከ 50 ብር ይሸጣል። አንዷ ፍሬ አንዷ ጥለት ነው እስከ 20 ፍሬም ሊያስፈልግ ይችላል ለአንድ ልብስ። እና በጣም ከባድ ነው። ማጎችም በቃ 3-4 እጥፍ ነው። እና ያ ደግሞ ስራ ደግሞ በስራችን በጣም አስቸጋሪ ሁኔታ ላይ ነው። ከገበያ አኳያ ምንሸጥበት ግን ያው እንደዛም አልጨመረም። ለማምረት በጣም ያስቸግረን። በቀን ግብታ ቢል ቢያንስ ከ14 ሰዓት ያላነሰ ነው። ጠዋት 1 ሰዓት እንመጣለን፣ ማታ 3 ሰዓት ነው የምንወጣው። 5 ሰዓት እና ያው ብንወጣ ነው እና ቁርስ ሰዓት ብንወጣ ነው እንጂ እናመርታለን። ያው የሰው ልጅ ከ8 ሰዓት በላይ ነው እዚህ። እንደውም ሽመና ዓለም ላይ በጣም ብዙ ነው ልፋቱ። ጥቅሙ ግን አምራቹ አይደለም ተጠቃሚነት። ወረታች ወረድ አምራች በታች ያሉ ተቀባይና ደላላና ነጋዴ ነው። ቢያንስ ከ12 ሰዓት እስከ 1 ሰዓት ወይ በዛ ቢል እስከ 12 ሰዓት እንሰራለን። ወር ቢያንስ በዛ ቢል ሁለት ልብስ ይመረታል። ከዛ በላይ ያው ድካምም አለ። አንደኛ ምክንያት የገበያው ነው። ሁለተኛ ማቴሪያሉ በየሰዓቱ በጣም ጭማሪ ነው። በቃ በጣም ኦቨር ጭማሪ ነው። ስለዚህ አንተ አሁን ማቴሪያል እኛ ገዝተን ከምናወጣው ወጪና ገበያ አንጻር ምንም ጥቅም አልባ ነው። አንድ ልብስ 15 ቀንና አንድ ወር ይቆያል። በዛ መሀል ላይ ደግሞ ቤት ኪራይ፣ ብዙ ወጪዎች አሉ። ያ ተደምሮ ምንም ማያዋጣ ደረጃ ላይ ነው ያለነው። ያ ስለሆነ ለዛ ነው ከዚህ ስራ አብዛኛውን እየወጣ ነው ያለው። ለምን አመርቂ አይደለም ውጤቱ፣ በእኛ ልፋት ነው ሌላው ተጠቃሚ የሚሆን። ለዛ ነው ይሄ ስራ በጣም አስቸጋሪ ደረጃ ላይ ነው ያለው። ሽማኔ እናቀርባለን። የሚመለከተው አካል የሆነ ወቅት ሲደርስ ይሰበስበናል። ማቴሪያል ውድ ነው ይመጣል ይላሉ፣ ይጀማምሩታል፣ ይተውታል። ሌላ ምንም ነገር የለም። ምንም እንቅስቃሴ አያደርጉም። እኛ እንደውም በራሳችን ነው የምንሯሯጠው። ከአንዱ አንዱ ጋር እየሄደ ምንም እንደውም እችን 2 ዓመት ምንም ሩጫ የለም በማቴሪያል። የሚመለከተው አካል ይሰበስባል፣ እንናገራለን፣ እናደርጋለን ጥረት ይባላል። ከውጭ ነው የሚመጣው ነው የሚባለው። ግን ለምሳሌ ጨርቃ ጨርቅ ነገር ከቀረጥ ነጻ ይግባ ይባላል። ግን ከቀረጥ ነጻ ገብቶ ወይ እዚህ እኛ ጋር ሲመጣ ምንም ቁጥጥር ያለ ቁጥጥር ነው የሚገባው። ከባድ ነው። የሚመለከተው ምንም ድጋፍ አላደረገልን። እኛ ጥቅም አገኘን ብንባል ቢያንስ ይህን አዳራሽ ነው፣ እሱንም በክራይ ነው የምንሰራው። ጥሩ መካኒካሊ አንዳንድ ስራዎች መጥቶ ነበረ፣ ግን ይሄ ማቴሪያሉ በማሽን ለመስራት ያስቸግራል፣ ያዳግታል። እኛ የምንሰራው በማሽን ለመስራት ምንም ያዳግታል። በቃ መጥቶም አያዋጣ እንትን አይልም። አንደኛ ማሽኑ ውድም ነው፣ ሁለት ቢመጣም ራሱ ትዛዙ በዛ ስራ አይመጣም። በመነን የሚባለው ይሄ ማሽን ድሩ አይችልም። የምንሰራው ስራ በባህላዊ መንገድ ነው መሰራት ያለበት። ምንም የተቀየረ ነገር የለም። ከአባቶቻችን የወረስ ነው። በቃ ይኸው ራሱ ማቴሪያል አለ የኛው ብቻ። ምንም ነገር የጨመረልን ነገር የለም። መስራታችን የተወሰነ የማምረት ባህላችን ጨምሯል። ግን ምንድነው አብዛኛውም ተስፋ ቆርጦ ይወጣል። በሽመና ተስፋ ቆርጦ ይወጣል። ምንም ወደ ሌላ ስራ ከዚሁ ሽመና ከኛ ተቀብሎ ወደሚሰሩት አሁን ሲንጀር ጥልፍ ምናምን እየሄደ ነው። በፊት መሸጫ ቦታ የብድሮችን ከወለድ በዝቅተኛ ወለድ
አበድሮ ስራውን ራሱ ሽመነው ራሱ አሰፍቶ ዲስፕሌይ ላይ አስቀምጦ ቢነግድ እና የተሻለ ይሆናል ብዬ አስባለሁ። ብድር ራሱ ተያዥ ራሱ የሚጠይቁት ከዚህ በፊት የሆነ ብድር መጥቶልን ነበር፣ ግን ያ ብድር 15000 ብር ደሞዝተኛ ነው የሚሉት። እኛ 15000 ብር በማህበር ለመደበደር እንዴት ብለን ነው የምናገኘው? ያ ቀርቶብናል። በዝቅተኛው ለን ነበር የመጣለን እና ብድሮችን ያለ ከማህበሩ ራሱ በተያዥነት ተደርጎ ቢመቻችልን። ከኛ የሚጠበቀው ስራ ነው፣ ሽመናው ከመስራት ወደ ኋላ ማይልም እየሰራ ነው። ስራው አመርቂ ሳይሆን ተስፋ ቆርጥና በቃ ወደ ሌላ ነገር ይሄዳል እንጂ የተስፋ መቁረጥ ነው የሚሰራ። ለማደግ አይደለም እዚህ አሁን ሽመና በቃ ከእጅ ወደ ኋላ ለመኖር በሚለው ደረጃ ነው ሽመና የሚሰራው። ግን የተሻለ ነገር ክፍያ ካለ ይሰራል። ለመስራትና የተለያየ ምርታማ ለመሆን የሚያስችል ነገር ካለ መንግስት የራሱን ፈንድ ምናምን ቢለቅ ሰው ሊሻሻል ይችላል የሚል ግምት አለ። አሁን ፈንድ ስለሌለ ምን ስለሌለ ማቴሪያል ራሱ መንግስት ከውጭ የሚመጣው ማቴሪያል ለአምራቹ ቢያከፋፍል በመንግስት ጆሮ አምራች ለአምራች ቢያከፋፍል ተጠቃሚው አምራቹ። አሁን ቀደም እንዳልኩ ሶስተኛ ወገን ሁለተኛ ወገን ይጠቀሙና አራተኛ ወገን ላይ ነው ለኛ የሚደርሰው በዛ ጥቅም ማለት ነው። ያ በእንትኑም በማቴ በቢዝነሱ ሲመጣ በዶላር ይሆናል። ያንን ዶላር ለማካካስ እየተጨማመረ ይሄዳል። ያ ነው ትንሽ ችግር ያለበት ማቴሪያል የማነስ ጉዳይ ነው። ማቴሪያሉ ባያንስ ኖሮ ያው ምርታማ ይሆናል ተብለ ትገምታለህ። አሁን ማቴሪያሉ እየናረ በተለይ ሊዝ ከተባለ ጀምሮ ምንም ማቴሪያሉ እንትን ሊያዝ አልቻለም። ልዩነቱማ በፊት ያው በደርግ ሰዓት አምራች ነው እንትን ማቴሪያል የሚቀበለው፣ አሁን ግን ባለስልጣን ባለሀብት ነው ያንን ተቆጣጥሮ የሚያከፋፍለው። አሁን ለአምራች ሶስተኛ ወይ አራተኛ ደረጃ ቢደርስ ነው ጥቅማ ጥቅም ሄዶ ማለት ነው። አሁን በዛ ነው ያ ነው ችግሩ። ግን አምራቹ ያው በጥቂት ትርፍ ነው የሚሸጠው። በዛም ሳይል ያው እንደዛኛው ከፍ አይልም፣ እንደ ባለሀብቱ ከፍ አይልም።